በባለፈው ቪዲዮ ፎቶሾፕ ምን እንደሆነ እንዳወቃችሁ ተስፋ አደርጋለሁ። ታዲያ በዛሬ ቪዲዮ እንዴት መስራት እንደምንችል እናያለን። በነገራችን ፎቶሾፕ ለሌላችሁ በሙሉ እኔ ቴሌግራም ቻናል ላይ አስቀምጬላችኋለሁ። ከስር በምታገኙት ሊንክ ተጭናችሁ ዳውንሎድ አድርጋችሁት ኢንስታል አድርጋችሁት መጠቀም ብቻ። በጣም ቀላል ነው። ወይም ደግሞ በአማርኛ አቻ የሚገኝለት ቃል የፊት ለፊት ገጽ ሲሆን ሆም ስክሪን ልክ እንደ ስልካችን ሆም ስክሪን አፕሊኬሽኖችን ለመክፈትና ለማድረግ እንደምንጠቀምበት። አሁን ለምሳሌ ሆም ስክሪን ላይ ምንም አይነት ነገር መስራት አንችልም። ፐርፐዝሊ አፕሊኬሽኖችን ለመክፈት ብቻ ነው የምንጠቀምበት። እዚህ ላይም በተመሳሳይ ሁኔታ ሆም ስክሪን ላይ ኤዲት የምናደርጋቸውን ፎቶዎች፣ ኤዲት የምናደርጋቸውን ፒኤስዲ ፋይሎች ኦፕን የምናደርግባቸው ፒኤስዲ ፋይል ምን እንደሆነ ወደ በኋላ በደንብ አሳያችኋል። በተጨማሪ አዲስ የሆነ ክሬት የምናደርግበት እዚሁ ፕላትፎርም ላይ እናገኘዋለን። ፋይል የሚል አለ። ኒው ፋይልን ነክተን እዚህ ጋር የተለያዩ ቴምፕሌቶች አሉ። እነሱን በመጠቀም መክፈት እንችላለን። ይሄ ወደ በኋላ ላይ ኦሲኤስሲ ህጎች ላይ ስንመጣ በደንብ እናያቸዋለን። እዚህ ጋር ደግሞ ከዚህ በፊት ፕሮጀክትን የሰራናቸውን ፕሮጀክቶች የምንከፍትበት ፕላትፎርም ነው። ለምሳሌ እዚህ ጋር ፋይል ከፍታለሁ። ለላርኒንግ ብዬ ያስቀመጥኩት ፋይል አለ እዚህ ጋር። ስለዚህ እዚህ ጋር የፈለግነው ፎቶዎችም ሆነ ፒኤስዲ ፋይሎች፣ ፒኤስዲ ማለት የሰራናቸውን ፋይሎች ሴቭ ስናደርግ ፒኤስዲ ይሆናሉ ማለት ነው። ኋላ ላይ በደንብ የሚገባቸው ነው። ሆም ስክሪን ብዙም የተለየ ነገር የለውም። እዚህ ጋር ፊልተር የምናደርግበት፣ እዚህ ጋር የምንቀያየርበት አለ። ያው ይሄን ግራ የሚያጋባ እንትን የለውም። ወደ ዋናው ወርክ ስፔስ ለመግባት ከፈለግን ዳይሬክትሊ እዚህ ጋር ፎቶሾፕ ሎጎ አለች። ወደ ፎቶሾፕ ሎጎ ስንመጣ ወርክ ስፔሱን ይሰጠናል። ኤግዛክትሊ ግን መመለስ ከፈለጉ ወደ ሆም ስክሪን መመለስ ከፈለግን ደግሞ እቺን ሆም ስክሪን እንጫናለን ማለት ነው። በቀጣይነት እዚህ ጋር አብዛኛው ጊዜ እነዚህ ላይ ታገኙ ትችላላችሁ ወርክ ስፔሳችሁ ማለት ነው። ስለዚህ ወርክ ስፔሳችሁን ለማስተካከል ፈለጋችሁ እዚህ ጋር ወርክ ስፔስ የሚል አለ። ወርክ ስፔስ ላይ ለተለያዩ ፐርፐዝ የምንጠቀማቸው እንደ 3D ግራፊክስ ኤንድ ዌብ፣ ሞሽን፣ ፔይንቲንግ፣ ፎቶግራፊ የሚል ኦፕሽኖች አሉ። ስንቀይራቸው ወርክ ስፔሳችንን ይቀይርብናል። እሺ፣ በመጀመሪያ 3 መሰረታዊ የሆኑ የወርክ ስፔስ ዩዘሮች አሉ። እነዚህም ቱልባር፣ ለምሳሌ አንድ ሳሊ ሊጠቀምበት የሚችለው እነ ብሩሽ፣ ላፒስ፣ ማስመሪያ፣ መቀስ፣ እነሱን ለአንድ ሳሊ እንደሚጠቅሙት ሁሉ ለአንድ የፎቶሾፕ ዩዘር እነዚህ ቱሎች ልክ እንደ ብሩሽ፣ እንደ ማስመሪያ፣ እንደ መቀስ የሚጠቅሙት ናቸው። ለመቀባት፣ ለማጥፋት እነዚህን ቱሎች በአብዛኛው የምንጠቀማቸው ይሆናል ማለት ነው። በቀጣይነት ኮንትሮል ፓናል እናገኛቸዋለን። ይሄ ኮንትሮል ፓናል ደግሞ አንድ ሳሊ ስዕል ይሄ ቀለሙን የሚደባልቅበት ስዕል ኮንትሮል የሚያደርግበት፣ እዚህ ላይ ፎቶሾፕ ላይ ደግሞ በጣም የሚራቀቅና ብዙ ነገር ኮንትሮል የምናደርግበት፣ ሌየራችንን ኮንትሮል የምናደርግበት፣ አጀስትመንት የምናደርግበት፣ አሁን ለምሳሌ ብራይትነሱን የተለያዩ ነገሮች አጀስትመንት የምናደርግበት ነው። ይሄ ደግሞ ካንቫስ ተብሎ ይጠራል። ይሄ ካንቫስ ተብሎ ይጠራል። በስዕሉም ካንቫስ ተብሎ የሚጠራ ሲሆን የሚሳልበት የሚወጠርበት ጨርቅ ካንቫስ ተብሎ የሚስሉበት ዋናው እዚህ ጋርም የሚሳልበት የሚሰራበት ክሬት የሚደረግበት ነው። ለምሳሌ አሁን አንድ ፋይል ክሬት ናት። በነገራችን ላይ ሆም ስክሪን ላይ ብቻ አይደለም ፋይል ክሬት ማድረግ የምንችለው። እዚህ ጋር መተን ፋይል ክሬት ማድረግ እንችላለን። እዚህ ጋር ኦፕን ብለን አረኩ። አሁን አንድን ፋይል ክሬት ካረኩ በኋላ ብረሽን ቱል ተጠቅሜ ከዛ እዚህ ጋር ከለሬን አጀስትመንት አድርጌ እዚህ ጋር ከለር ብረሹን የሚጠቀመው ከለር የሚያሳይ ዲስፕሌይ ከለር ምን የሚያደርግልን ነው። አሁን እዚህ ጋር ክሬት እናደርጋለን፣ ሌየር እዚህ ጋር እንስላለን። ስለዚህ ይሄ ካንቫሱ ለመሳል ነው የሚያገለግለን፣ ኤዲት ለማድረግም እንጠቀምበታለን ማለት ነው። እና እዚህ ጋር የከፈተውን ፋይላችን ሴሌክት ለማድረግ ምን ተጠቅመን አሁን ለምሳሌ ፀጉሩን መቁረጥ ከፈለግን ፀጉሩና እንትኑን መቁረጥ ከፈለግን እንደዚህ አድርገን መቁረጥ እንችላለን ማለት ነው። ስለዚህ እነዚህ 3 የወርክ ስፔስ ሜን ቲንጎች ናቸው ማለት ነው። እሺ፣ እዚህ ጋር የምንመለከተው ስታተስ ባር ላይ የምናገኘው ዲስፕሌይ የሆነው ነገር አየንን ነገር ዲፋይን የሚያደርግልን ነው። በብዙ አይነት መንገድ ዲፋይን ያደርግልናል። እዚህ ጋር ዶክሜንት ሳይዝ፣ ዶክሜንት ፕሮፋይል፣ ዶክሜንት ሳይዝ፣ ዶክሜንት ፕሮፋይል፣ ዶክሜንት ዳይሜንሽን፣ ጂፒዩ ሞድ፣ የተለያዩ እንትኖችን ኤፌክቲቭ ይሄ ሌየር ካውንት፣ ስማርት ኦብጀክት ምናምን የሚባለውን ነገር እያንዳንዱን ያሳየናል። አሁን እዚህ ጋር እናድርግና እዚህ ጋር አሁን ምን ያሳየናል? እዚህ ጋር ቅድም የመረጥነው ሬዞሉሽን 72 መሆኑን ያሳየናል። እዚህ ጋር ደግሞ ዊድሱንና ሃይቱን ያሳየናል። እዚህ ጋር ደግሞ
ምን ያህል ፐርሰንት እንደቀረበና እንደራቀ ያሳየናል። አሁን ለምሳሌ እዚህ ጋር 20 ብናደርገው ይህንን ይርቃል ማለት ነው። የ20% ርቀትና ቅርበት አለው የሚለውን ያሳየናል። አሁን ለምሳሌ እዚህ ጋር 1000 ብናደርገው የሚታየንም ነገር በስነ ስርዓት በጣም ዙም የሆነ ነገር ነው። አረንጓዴው በጣም ዙም ሆኖ ይታየናል ማለት ነው። 100% ስናደርገው ደግሞ 100% ቅርበትና ርቀት አለው የሚለውን ኢንፎርሜሽን እዚህ ጋር እናገኛለን። እዚህ ጋር ኮንትሮል ማድረግ እንችላለን። በተጨማሪ ሌየር ካውንት ያደርግልናል። ሳይዝ ምን ያህል ሳይዝ እንደሆነ የሰራነው ፋይል ምን ያህል ሳይዝ እንደሆነ የምናይበት ቦታ ነው ማለት ነው። ስለዚህ ይሄ ቦታ ስታተስ ባር ይባላል ማለት ነው። ሜኑ ባር ካፌ ገብታችሁ ሜኑ ታገኛላችሁ። እሱን የሻይ የመጠጥ የምግብ አፕታይዘር ኤንድ ዲዘርት ተለያይቶ ይቀመጣል። እንደዚሁም በተመሳሳዩ መልኩ ሜኑ ባር ተብሎ የሚጠራው ፎቶሾፕ ላይ የምታገኙ ይህን የፈለግነው የምንጠቀምበት ፊቸር ነው። እዚህ ጋር አሁን ለምሳሌ ፋይል የሚለው ላይ ፋይል ክሬት ለማድረግ ኦፕን ለማድረግ ሴቭ ለማድረግ የምንጠቀምበት እዚህ ውስጥ ያለ ነው። ኤዲቲንግ ላይ እዚህ ጋር ለምሳሌ አሁን የምትጠቀሙ ፊልተር ነው። ፊልተር አሁን ለምሳሌ ይጋና አድርገውና ፊልተር ብለር ለማድረግ ብለር ጋለሪ አሁን እዚህ ጋር ፎቶ ስላለሆነ ነው። እዚህ ጋር ፎቶዎችንን ሰሌክት አድርገን ፊልተር ራድ ማድረግ ከፈለግን ቦክስ ብለር መርጠን እንደዚህ ብለር እናደርገዋለን ማለት የፈለግንበትን ፓርት ሰሌክት አድርገን ብለር ማድረግ እንችላለን። እና ይሄ ሜኑ ባር ለብዙ አይነት ነገር ይጠቅመናል። ይበልጥ ዲፋይን አድርጊ ለብቻው ክፍል ይሰራላችኋል ነው። በቀጣይነት የምናገኘው ኦፕሽን ባር እዚህ ጋር የምናገኘው ይሄ ከዚህ ከሆም ስክሪኑ ቀጥሎ እስከዚህ ድረስ ያለው ኦፕሽን ባር ተብሎ ይጠራል። ይሄ ኦፕሽን ባር ምን ይጠቅመናል? ቱሎችን ሰሌክት በምናደርግበት ወቅት ይቀያየራል። ለዚህ ለቱሎቻችን ኦፕሽን የሆኑ ነገሮችን የምናገኝበት ነው። አሁን ለምሳሌ ብረሽን የተለያዩ ብረሾችን ቹዝ ለማድረግ ከፈለግን እዚህ ጋር ቹዝ እናደርጋለን። ጋሌራችንን ሰሌክት እናደርግና እዚህ ጋር የተለያዩ ብራሾችን ሰሌክት እናደርጋለን። በተመሳሳይ ሁኔታ ሙዶችን እንቀያየራለን። ሙድ ምን እንደሆነ በኋላ ላይ በደንብ አሳያችኋለሁ። ከዛ ኦፓሲቲ የመፍዘዝና የመድመቅ እንዲሁም በተመሳሳይ እዚህ ጋር ስሙዝነት የምንቆጣጠርበት ይሆናል ማለት ነው። ስለዚህ ኦፕሽን ባር የምንለው እዚህ ጋር የምንመርጣቸውን ቱሎች እንዴት አድርገን መጠቀም እንዳለብን የምንቀያየርበት ማለት ነው። በጣም አሁን ለምሳሌ ቴክስት ላይ ስንገባ ለየት ያለ ኦፕሽን ባር ይመጣል። ከዛ እዚህ ጋር ደግሞ ስታፕ ቱል ላይ ስንገባ ደግሞ ለየት ያለ ኦፕሽን ባር ይመጣል። ስለዚህ ኦፕሽን ባር ቱሎችን የምንጠቀምበት ነው ማለት ነው። እሺ በመጨረሻ የምናገኘው OCSE እነዚህ የምንለው ኦፕን ፋይል፣ ክሬት ፋይል፣ ሴቭ ፋይል፣ ኤክስፖርት ፋይል ነው። ፋይላችንን እንዴት ኦፕን እናደርጋለን የሚለው ሶስት አይነት መንገዶች አሉ። አንደኛው መንገድ ኮንትሮል ኦን በምንጫንበት ወቅት ፋይል ይሰጣናል። ፋይላችንን ሰሌክት አድርገን ኦፕን ማድረግ እንችላለን። እዚህ ጋር ኦፕን ስለተደረገ ቆይ እንደዚህ አድርገን ኦፕን ማድረግ እንችላለን። ይህንን ኦፕን አድርግ ነው ማለት። በተመሳሳይ ሁኔታ ደግሞ ፋይላችንን እንደዚህ ከከፈትን በኋላ ድራግ አድርገን ወይ እዚህ ጋር አሁን ለምሳሌ ድራግ ስናደርግ የምናስቀምጥበት የተለያዩ የማስቀመጥ ሂደቶች አሉ። አሁን ለምሳሌ እዚህ ጋር መተን የምናስቀምጥ ኤዲት የምናደርገው ፎቶ ሌየር ሆኖ ይቀመጣል ማለት ነው። እንደ አዲስ አይከፈትም። እንደ አዲስ እንዲከፈት ከፈለግን ወይ እዚህ ጋር እዚህ ሌየር ላይ መጣል አለብን ማለት ነው። ሌየር ላይ ስንጥለው እንደ አዲስ ይከፍትልናል ማለት ነው። አሁን ሌየር ላይ ብቻ ሳይሆን እዚህ ከላይም ስናስቀምጠው እንደ አዲስ ይከፍትልናል። ይሄ ሁለተኛው ኦፕሽን ነው። ሶስተኛው ኦፕሽን ደግሞ በተመሳሳይ ሁኔታ ያው ሾርት ከት ሆኖ ሜኑ ባር ላይ በመሄድ እዚህ ጋር ኦፕን የሚላለ ኦፕን ተጭነን መክፈት እንችላለን ማለት ነው። ስለዚህ ሶስት አይነት መንገድ የመክፈቻ ሶስት አይነት መንገዶች አሉ ማለት ነው። ሌላው ክሬት ማድረግ እዚህ ጋር ሾርት ከቱ ኮንትሮል ኤን ተጭነን በሾርት ከት መክፈት እንችላለን። ክሬት የምናደርገው የተለያዩ ቴምፕሌቶች አሉ እዚህ ጋር እንደነገርኳችሁ ቅድም የፎቶ፣ የፕሪንት፣ ኢሉስትሬሽን፣ ዌብ፣ ሞባይል፣ ፊልም ኤንድ ቪዲዮ ኤዲት የምናደርግበት ቴምፕሌቶች ናቸው እና ከፈለግን ራሳችንም ክሬት ማድረግ እንችላለን። ክሬት እናደርጋለን። ከዚህ በፊት የተጠቀምናቸውን እዚህ ጋር ይዘረዝልናል። እዚህ ጋር ደግሞ ክሬት ማድረጊያ ቦታዎች አሉ። እዚህ ጋር ዊድሱን የምንቆጣጠርበት ነው። ይሄ በፒክስል፣ በኢንች፣ በሴንቲሜትር፣ በሚሊሜትር፣ በፖይንት ኤንድ
በፒክሰል የሚገልጽልን ነው። አብዛኛው ጊዜ በፒክሰል ይመረጣል። እዚህ ጋር ዊድዝ አለ፣ እዚህ ጋር ሃይት አለ። ዊድዝና ሃይት እንወስናለን። ከዛ እዚህ ጋር ሪዞሉሽን ፕሪንት የሚደረጉ ነገሮች ከሆኑ 300 እናደርጋቸዋለን። አብዛኛው የሚመከረው 300 ነው። ለፖስት ይሄ ለቪዲዮ ለፖስት ከፈለግነው ደግሞ 72 ቢደረግ ተመራጭ ይሆናል። እዚህ ጋር ቤት የሚባለው የከለሮች ነው። በደንብ ዲፕ ገብቼ ሌላ ጊዜ በደንብ አሳያችኋለሁ። አሁን ግን ሜን የሚጠቅማችሁ ነገር ቤት ላይ አብዛኛው ጊዜ 8 ቢት ብታረጉት ተመራጭ ነው። እንደ ኮምፒውተራችሁ አይነት እስከ 16 ብትሄዱ ተመራጭ ነው። ምክንያቱም ኮምፒውተራችሁን የማጨናነቅ አቅም ስላለው ማለት ነው። እዚህ ጋር ደግሞ አርጂቢ ከለር ሴማይኪ አሉ። እነዚህ አብዛኛው ብላክ እና ይሄ ወደ እንትን ነው፣ ግን ብዙ ማትጠቀሟቸው ነው። ሁለቱን አብዛኛው የምትጠቀሙት አርጂቢ ፖስት ለምታደርጉት ነገር ነው። ፖስት የምታደርጉትን ነገር በአርጂቢ ቹዝ አድርጋችሁ ትሰራላችሁ። ሴማይኪ ደግሞ ፕሪንት ለምታደርጉት ነገር። አሁን ፖስት ለምናደርገው ነገር እንሰራለን። ዋይት ባክግራውንድ እዚህ ጋር ዋይት ባክግራውንድ እንዲያዘጋጅልን ካዘዝ ነው በኋላ ክሬት እናደርጋለን ማለት ነው። ስለዚህ እዚህ ጋር ክሬት አደረገልን ማለት ነው። እሺ ወደ ሌላኛው ደግሞ ሴቭ ስንገባ አሁን ለምሳሌ እዚህ ጋር የሆነች ስራ ብንሰራ እዚህ ጋር ለምሳሌ እዚህ ጋር ኦፕሽን ባር ላይ ቱላችንን እናስተካክላለን። ከዛ ስሙዝነት 75 ከዛን ቱላችንን ሳይዙን ትንሽ ቀንሰዋለን። እዚህ ጋር መቀነስ እንችላለን። በደንብ ስንገባ ሳያችኋለሁ። እዚህ ጋር እንደዚህ አድርገን እንደዚህ እንጻፍና ከዛን እዚህ ጋር ሴቭ የምናደርግበት ሙድ ፋይል ላይ ሁለት አይነት ስቴፕ አለው። እዚህ ጋር ኮንትሮል ኤጅ ተጭነን ሴቭ ማድረግ እንችላለን። በተመሳሳይ ደግሞ ሴቭ ማድረግ እንደዚሁም ሴቭ ማድረግ እንችላለን። ሴቭ ስናደርግ የራሱ የሆነ ፋይል ያዘጋጅልናል። ስም እንሰጠዋለን። እዚህ ጋር ዲኤስ ብንለው ከዛ ሴቭ ስናደርግ ሴቭ ያደረግንበት ቦታ እናገኘዋለን ማለት ነው። ለሲ ቆይ ጊጋ ሴቭ ያደረግንበት ፋይል አለ። እዚህ ጋር እዚህ ጋር BES ብሎ ቁጭ ብሏል ማለት ነው። ስለዚህ በኋላ ኦፕን ማድረግ ከፈለግን ይህንንም ኦፕን ማድረግ እንችላለን ማለት ነው። እንደተለመደ እንደዚህ አድርገን ኦፕን ማድረግ እንችላለን። ያ ኦፕን ስለሆነ ኦፕን ያው አሁን ለምሳሌ እዚህ ጋር ኤክስ እንበለውና እዚህ ጋር መተን ኦፕን ማድረግ እንችላለን። ይሄንን ግን አሁን ለምሳሌ እኛ ጋር ሴቭ ሆኗል። ግን እንደገና ሴቭ ማድረግ ብንፈልግ እዚህ ጋር እንመጣና ምን እንለዋለን? ሴቭ አስ እንለዋለን። ሴቭ አስ ማለት እንደገና ሴቭ አድርጎ ማለት ነው። እንደገና ሴቭ እናደርገዋለን። ሴቭ አስ ሜቢ አንድ አይነት ስም መሆን ስለሌለበት ቱ እንለዋለን። ስለዚህ እዚህ ጋር ስንመጣ ስንት ይሆናል? ሁለት ሴቭ የተደረጉ እናገኛለን ማለት ነው። ከዛ በተመሳሳይ ሁኔታ ሴቭ አስ ኮፒም ያው ኮፒ አድርጉት ያስቀምጠዋል ማለት አንድ አይነት ነው። ያው ግን ይሄ ኮፒው ነው። እነዚህን ካየም በኋላ እንዴት አድርገን ኤክስፖርት ማድረግ እንችላለን የሚለውን እንመለከታለን። እዚህ ጋር በተመሳሳይ ሁኔታ ፋይል ላይ እንመጣለን። ከዛ በኋላ ኤክስፖርት ላይ PNG ኪዩክ ኤክስፖርት ሚል አለ። እሱን መርጠን ኤክስፖርት ማድረግ እንችላለን። እዚህ ጋር ኤክስፖርት ልናደርግ ስንል ቦታ ይሰጠናል። እዚህ ጋር አድርገን እንለዋለን። እዚህ ጋር ሰምቤስቱ እዚህ ጋር ኤክስፖርት አደረገ ማለት ነው። በተመሳሳይ ሁኔታ JPG ተፈለግን ኤክስፖርት እንለውና እዚህ ጋር ፎርማቱ እናስተካክልበታል። እዚህ ጋር ምን ሄድን ቆይ እዚህ ጋር ኤክስፖርት ከዛ በኋላ ከኤክስፖርት በኋላ ኤክስፖርት አስ ሚላል። ኤክስፖርት አስ ሚለውን ስንመርጠው የተለያዩ ነገር ይሰጠናል። PNG JPG ወይ GIF ማድረግ እንችላለን ማለት ነው። እዚህ ጋር በተመሳሳይ ሁኔታ ሃይትና ዊድዙ መወሰን እንችላለን፣ መቀነስ እንችላለን። 200 ማድረግ እንችላለን። አሁን ለምሳሌ ያው እዚህ ጋር ተጽዕኖ ይኖረዋል። ከዚህ መጨመርም እንችላለን፣ ስኬልም ማድረግ እንችላለን። እዚህ ጋር በዛ ኤክስፖርት እንለዋለን ማለት ነው። እነዚህን ተጠቅመን ኤክስፖርት እንለዋለን። እነዚህን ነገሮች ተጠቅመን ያው ኤክስፖርት ማድረግ እንችላለን ማለት ነው። ስለዚህ ኤክስፖርትም ሴቭን ክሬት እና ኦፕንን አየን ማለት ነው። ስለዚህ ይሄ OBSE ፋይል ጄኔሬት ጨረሰ ማለት ነው። ስለዚህ ዛሬ ቪዲዮአችንን በዚህ ጨርሰናል። በቀጣይ ቪዲዮ በቱልስ ባር እንዴት መጠቀም እንደምንችል እያንዳንዱ ቱሎች እናያለን።
እስከዛው ቆዩኝ። ይመቻችሁ። ሰብስክራይብ ያደርጋችሁ ደግሞ እንዳትረሱ።